ሰላም አለይኩም ወራህመቱላሂ ወበረካቱሁ የተከበራችሁ ሚራክል ቲዩብ ቤተሰቦች እንዴት ናችሁ ሰላም ናችሁ እኔ በጣም ደህና ነኝ ለዛሬ እንግዲህ ከባለፈው የቀጠለ ፕሮግራም ነው ማቀርብላችሁ የዛሬው ትምህርታችን እንግዲህ የባለፈው ኮምፒውተር ፓርቶችን እና ቱሎችን አሳይቻችኋለሁ ከኮምፒውተር ቱሎች የሚባሉት ውስጥ እንግዲህ መልቲሜትር በጣም አስፈላጊ ነውና መልቲሜትር እንዴት አርገን ዲጂታል መልቲሜትር እንዴት አርገን መጠቀም እንዳለብን የሚያሳይ አፕሊኬሽን ነው ማሳያችሁ ማለት ነው በደም በጥሞና እንድትከታተሉኝ ላሳስባችሁ እወዳለሁ እንደውም ደግሞ ከወደዳችሁት ላይክ ሼር እንደውም ሰብስክራይብ በማድረግ የሁል ጊዜ ተከታታዮች እንድትሆኑ ወደርኩኝ እንግዲህ በቀጥታ የማሳያችሁ እንግዲህ ወደ ፕሌይ ስቶር ነው እንደተለመደው ምን ሄደው ኦር እንደገና ደግሞ አፕሊኬሽኑን ፕሌይ ስቶር ላይ ማግኘት ካልቻላችሁ በዚህ ቪዲዮ ዲስክሪፕሽን ከስር ላይ ታገኙታላችሁ ማለት ነው እንግዲህ ፕሌይ ስቶር ላይ ስንሄድ ቀጥታ ምንድነው ምን ነው ዲጂታል መልቲሜትር እንለዋለን ማለት ነው ዲጂታል ሰርች ስናደርግ ዲጂታል መልቲሜትር digital multimeter የሚለውን ላይን እንትናረጋ ክሊክ እናረጋግና እንግዲህ እነዚህ ዝርዝር ማጣዋል የተለያየ ዲጂታል መልቲሜትር ኮርሶች አሉ ከነዚህ ውስጥ ግን እኔ ቤስት ያልኩትን ከሱ ከሶስተኛው ላይ ያለውን መርጨላችኋለሁ ምን ይሄ መረረኩት እንግዲህ መልቲሜትር ስራውን ምንድነው ቴስት ማድረግ ነውና how to test የሚሉ ኦፕሽኖች ስላሉት ሶስተኛው መርጨላችኋለሁ ማለት ነው እናንተ ያው ኢንስቶል ታደርጋላችሁ እኔ ስለጫንኩት ዳይሬክትሊ ኦፕን ነው ማድረግ ማለት ነው ኦፕን አደርጋለሁኝ እንግዲህ ኦፕን ሳደርገው ሆም ፔጅ ይመጣል እንደገና የመጀመሪያው ላይ ሞጁል አለ ማለት ነው የመጀመሪያው ላይ ስከፍተው ሞጁሉን እናገኛለን ማለት ነው እንግዲህ እዚህ ሞጁል ላይ ምን አካቷል ከኢንትሮዳክሽን ጀምሮ ከዴፊኒሽን ጀምሮ አለ ማለት ነው እኔ ግን ዋናው የምላቸው ነው ማሳያቸው የመራረኩኝ ሌሎችን እናንተ እንድታነቧቸው ኢንቫይት ወይም አነሳሳቸዋለሁ ማለት ነው እንግዲህ መልቲሜትር ማለት ነው ቴስት ለማድረግ የምንጠቀምበት መሳሪያ ነው ማለት ነው መልቲሜትር ፓርቶች አሉት ዲስፕሌይ ፓርት አለው በተኖች አሉት እንደሁም ሮቴተር አለው ከዛም እንደገና ደግሞ ጃክ ኢንፑት ጃክ ማስገቢያ አለው ማለት ነው ሞር ዴፊኒሽኑን ለእናንተ አታውቃለሁ ማለት ነው ወደ ቀጣዩ ላይ ሲያድ ደግሞ ቤዚክ ዴፊኒሽኑ ላይ ምን ምናለው እንግዲህ መልቲሜትር ብዙ ነገሮች ይዟል ከነሱ ውስጥ ደግሞ አንድ ቮልት ነው ቮልት ምንድነው ኤሌክትሪካል ፕሬሸር የምንለካበት ማለት ነው የኤሌክትሪካል ኃይሉን ለመለካት የምንጠቀምበት ቮልት ነው አምፕስ የሚለው ደግሞ እንግዲህ follow of current ነው currentን የcurrent ፍሰቱን የምንለካበት አምፒየር ኦር አምፕስ ይባላል ማለት ነው ኦህም የምንለው ደግሞ እንግዲህ measurement of resistance to follow in a circuit ነው resistance በሰርኪት ውስጥ follow የሚያደርግበት measurement ወይም መለኪያው ኦህም ተብሎ ይጠራል ማለት ነው voltage source ምንድነው voltage source የምንላቸው ምንድናቸው እንግዲህ ይሄ current flow የሚያደርግበት ነው current እንግዲህ ከተለያዩ ቦታዎች follow ያደርጋል ከባትሪ ሊሆን ይችላል ከጄነሬተር ወይም እንደገና ደግሞ ከቆቃዎች ሊሆን ይችላል ማለት ነው ስለዚህ እሱን voltage source ተብሎ ይጠራል ማለት ነው load የሚለው ደግሞ ከvoltage source ላይ ኮምፖነንቶች ያሉበት ሎድ ቴብል ይጣራል ማለት ነው እንግዲህ ኤሌክትሪካል ኮምፖነንቶች ብዙ ናቸው ከነሱ ውስጥ እንግዲህ ከመነሻው ላይ ሎድ የሚደረግበት ምንድነው ቮልቴጅ ሶርስ ተብሎ የሚጠራው ላይ ናቸው ማለት ነው ሎድ የሚባሉት ሌላው ግራውንድ ነው ይሄ ደግሞ እንግዲህ ግራውንድ የምንለው በኖርማል ኮንዲሽን ምንድነው ፖዚቲቭ እና ኔጌቲቭ አለ ሶስተኛው ደግሞ ግራውንድ ነው ግራውንድ እንግዲህ የኔጌቲቭ terminal ላይ ሆኖ ግን ያ ጥቅም እንዳይሰጥ የሚደረግበት ወይም እንደገና ለ ፓወር ሳፕላዩ ኮኔክትድ የተደረገበት ማለት ነው ሌላው ደግሞ ዲሲ ነው እንግዲህ ይሄ ዳይሬክት current ነው ዳይሬክት current የምንለው እንግዲህ ከአንድ አቅጣጫ የሚፈስ current ነው ይሄ ማለት ከአንድ አቅጣጫ የሚፈስ ማለት ከራሱ ላይ ለምሳሌ ባትሪን ብናይ ከባትሪ ላይ ወደ ስልኩ ላይ ይሰጣል ማለት ነው ያ ማለት እንግዲህ ዳይሬክት current ነው ማለት ነው ምክንያቱም ወደ ባትሪው የሚሄድ ነገር የለም ከባትሪ ወደ ስልኩ የሚሰጠው ይሄ ዳይሬክት current እንባላለን ማለት ነው አልተርናቲቭ current የሚባለው ደግሞ ከአንድ አቅጣጫ ወደ ሌላ አቅጣጫ ወይም ከዛ ከሌላ አቅጣጫ ደግሞ ወደዛ ወደ ሌላ አቅጣጫ የሚጓዝበት ወይም ሪቨርስ የሆነ ፍሰት ካለ ኤሲ ተብሎ የሚጠራ ይሆናል ማለት ነው። ይሄ ማለት እንግዲህ በቤታችን የምንጠቀምበት ከቆቃ የመጣው ኤሲ ወይም አልተርናቲቭ ካረንት ተብሎ ይጠራል ማለት ነው። ሌላው ደግሞ ወደ ፋንክሽኖቹ መልቲሜትር ሜዠር ፋንክሽን የሚለው ላይ ስንገባ ምንድነው የተለያዩ መሰረታዊ የሆኑ የመልቲሜትር ፋሲሊቲዎች አሉ። እነዚህም አንደኛው ዲሲ ቮልቴጅ ነው፣ ሁለተኛው ዲሲ ካረንት ነው። ቮልቴጁን ካረንቱን ኤሲ ቮልቴጅ ሬዚስታንስ ኮንቲኒቲ የሚባሉ ነገሮች አሉ ማለት ነው። በተጨማሪም ሌሎችም ዝርዝሮች አሉ እንድታነቡት ያሳሰኩኝ ወደ ሌላው ነው መሄደው ማለት ነው። ምክንያቱም ታች አካባቢ ላይ የተሻሉ ነገሮችን እንዳሳያችሁ ስለወደድኩ ነው። እንዴት አርገን ዲጂታል መልቲሜትር እንጠቀማለን? ይሄ በጣም ወሳኝ ነገር ነው። እንግዲህ እነሆነንም እናንተ እንድታነቡት ነው መተውላችሁ ማለት ነው። ቴክኒካል ነገር ስለላለው ለእናንተ ተዋለው። እናዘም እንግዲህ ሜዠርመንቶቹ ሳይንቲፊክ ስታንዳርዶቹና ሲምቦሎቹ ምን ይመስላሉ የሚለውን ለእናንተ ተዋለው ማለት ነው። ሌላው ደግሞ እንግዲህ ሌላው ዲጂታል መልቲሜትር ፓርትስ ኤንድ ፋንክሽንስ የሚሉ ናቸው። እንግዲህ ፓርቶቹ ቀደም ያሳየኋችሁ ባጭሩ ነው። ብዙ ፓርቶች አሉት። ዲሲ ቮልቴጅ ሬንጅ አለ፣ ሬዚስታንስ ሬንጅ አለ፣ ትራንዚስተር ቴስተር አለ፣ ኤሲ ቮልቴጅ ዲሲ ሃይ ካረንት ሴቲንግ ሃይ ካረንት ተርሚናል ፎር ኖርማል ዩዝ ቮልቴጅ ዳዮድ ቴስተር የሚባሉ ነገሮች አሉት ማለት ነው። እንግዲህ ብዙ ነገር ነው መልቲሜትር ውስጥ ያለው ነገር ብዙ ነገር ነው። የነዚህ እንግዲህ ዲስፕሌይ ሴሌክት ዲያል ፖርት የሚሉ ነገሮች እነዚህን አሁንም እናንተ እንድታነቡት ነው የምፈልገው። ምክንያቱም እዛው ላይ ያያችሁ የሚነበብ ነገር ስለሆነ ማለት ነው። ሴፍቲ ፕሪስክሪፕሽን የሚል ነገር አለ። እሱንም እንግዲህ የጥንቃቄ የምንወስድባቸው ነገሮች ላይ ምንድናቸው የሚለውን ታዩታላችሁ ማለት ነው። እንግዲህ እታች ላይ አሁን how to test continuity የሚለው እንዴት አድርገን continuity መለካት እንችላለን የሚለውን ነው እንግዲህ ከዚህ ጀምሮ አሳያችኋለሁ። continuity ብሎ ማለት ነው ቀጣይነት ወይም በኖርማል ኮንዲሽን አገልግሎት የሚሰጥ አገልግሎት ላይ ያለ ማለት ነው። ስለዚህ ይሄን ኮንቲኒቲ እንዴት አርገን ቴስት እናደርጋለን የሚለውን እዚህ ላይ እንደምታዩት እቺ ቀይዋ ከፒክቸሩ ላይ የምታዩት ቀይዋ ኮንቲኒቲ ትባላለች። ምልክቷ ይችናት ማለት ነው። እና እዚህ ጋር አጀስት እናደርጋለን ማለት ነው። አጀስት ካደረግን በኋላ የሆነ ድምጽ ያሰማናል ማለት ነው። ለምሳሌ እኔ አሁን መልቲሜትሪን ላሳያችሁ ወዳለው በዚሁ ላይ ማለት ነው። ምን አይነት ባህሪ እንደሚያመጣም እዚሁ ላይ አሳያችኋለሁኝ። ተከሳቸው ማለት ነው ሁለቱን ሳገናኛቸው ድምጽ ያመጣል ማለት ነው። ስለዚህ ቦታቸውን ነው ሶሪ ኮንቲኒቲ ላይ አሁን አርገላችኋለሁ ማለት ነው። እንግዲህ እዚህ ጋር ስታዩት ይሄን ድምጽና ቀይ መብራት ያመጣል ማለት ነው። ገብታችኋል? እና ስለዚህ በዛ አይነት መልኩ ቴስት ማድረግ እንችላለን ማለት ነው። በዛ አይነት መልኩ ቴስት ማድረግ እንችላለን። ኖርማሊ አሁን ቦርድ ላይ ደግሞ እንዴት አድርገን ቦርድ ላይ ቴስት ማድረግ እንችላለን የሚለውን ነገር በቦርዳ አሁንም ማሳየት እችላለሁ። ግን ጊዜ ለመቆጠብ እዚሁ ላይ እንደምታዩት እንደዛ አድርገን ኔጌቲቭ እና ፖዚቲቭ ያደረግን ግራውንድ ላይ እንደዛውም ደግሞ የተለያዩ እንትኖች አሉ ቴስት ለማድረግ ቦታዎች አሉ። እነዛ ላይ ያደረግን እንጠቀማዋለን ማለት ነው። ወደፊት የምናየው ይሆናል ዲቴይል። ሌላው እንዴት አርግ እንግዲህ ውጤቱ ምን ያመጣል የሚለው ነገር ነው። ኮንቲኒቲ ማለት ቁጥር ከአንድና ከድምጽ ውጪ ከሆነ አንድ ቁጥር ኦፕን ይባላል፣ ድምጽ ደግሞ ሾርት ይባላል። ኮንቲኒቲ በማለት እንግዲህ ቁጥር ከሆነ የሆነ ዲጂት ቁጥር በርካታ ቁጥር ወይም አራት ዲጂት ሶስት ዲጂት ቁጥር ካሳየ ያ ኮንቲኒቲ ይባላል ማለት ነው። ይሄ ማለት ደግሞ እቃው ወይም ያ የለካለው ነገር ይሰራል ማለት ነው። እንግዲህ ውጤቱ ይሄ ነው። ሌላው how to test voltage ነው። ቮልቴጃችንን እንዴት አድርገን ቴስት ማድረግ እንችላለን ነው። ቮልቴጅ ቴስት ለማድረግ እንግዲህ እዚህ እንደምታዩት አጀስት እናደርጋለን ቮልቴጅ ላይ ማለት ነው። እንደምታዩት ቀጥታ ተዞራለች ቪ የሚለው ጋር ማለት ነው። ቪ የሚለው ጋር ታደርጉትና ከዛ በኋላ ቮልቴጃቸውን እንላካለን ቮልቴጅ ምንድነው እንግዲህ ፓወር ያላቸው ነገሮች በቮልቴጃቸው ነው የሚለኩት ማለት ነው ስንት ቮልት ያለው የሚለውን ነገር እንላካለን ማለት ነው v የሚለው ላይ ቮልቴጅ ነው የምናስቀምጠው ይሄው እንደምታዩት በካሜራ ላሳያችሁም ለጊዜው ጊዜ ለማቆጠብ ነው እንግዲህ እዚሁ ላይ ፒክቸሩ ላይ ስለምታዩት ብዬ ነው እና እናንተም ሞክሩት ሌላው ነገር ቴስት ሬዚስታንስን እንዴት ሬዚስታንስ የሚባሉ የቦርድ ኮምፖነንቶች አሉ እነሱን እንዴት አድርገን ልክ እንደዚህ ላይ እንደምታዩት ሬዚስታንስ ይባላሉ እነዚህ የተለያየ ካለር ቅብ ሆነው በትንሹ ሆነው በጫፍና ጫፍ ሽቦ ያላቸው ሬዚስታንስ ይባላሉ ኔጌቲቭና ፖዚቲቭ በማስቀመጥ ወይም መልቲሜተራችንን አንዱን ጫፍ ከአንዱ ጎን አንዱን ጫፍ ከአንዱ ጎን በማድረግ የምንለካበት ሜተድ ነው ማለት ነው ይሄን ሬዚስታንስ ቴስት ብለን እንጠራዋለን ማለት ነው ሌላው እንግዲህ እንዴት አድርገን ካረንት ሜዠር ማድረግ እንደምንችል ደግሞ አሁንም እዚሁ ላይ የምናይ ነው የሚሆነው ይሄው እንደምታዩት ማብራሪያ አለ እዚሁ ላይ እናንተም ማየት ትችላላችሁ ማለት ነው ሌላው እንደገና how to measure frequency እንዴት measure ማድረግ እንችላለን የሚለው ነገር ነው frequency ማለት እንግዲህ አንድ ትራንስፎርመር ኖርማል ትራንስፎርመር ካለ ያንን ትራንስፎርመር ምን ያክል frequency ወይም የምት ፍጥነት ይኖራል የሚለውን የምናይበት ሁኔታ ነው ማለት ነው ዳይዮድ እንዴት ቴስት ማድረግ እንችላለን ዳይዮድ ብላ የምትባለው ይችላል በመልከም መለየት አለባችሁ ሬዚስታንስ ማን ነው ዳይዮድ ማን ነው የሚለውን ነገር መለየት አለብን ማለት ነው ቦርድ ላይ እንግዲህ እንደዚህ ሆነ ካገኘነው አሁንም ዳይዮድ ነው ማን ዳይዮድ ሁለት አይነት ነው አንታይኖድና አኖድና ካቶድ በመባል የሚጠሩ ናቸው ማለት ነው ዲቴል ለእናንተ እተዋለሁ አሁንም ያያያችሁት ያው ቴስት ያደረጋችሁ ተጠቀማላችሁ how to test LED ብሎ ማለት እንግዲህ ብርሃን ነው እንግዲህ ኔጌቲቭ እና ፖዚቲቭ LED የስልክም ሊሆን ይችላል ሌሎችም የመብራትም ሊሆን ይችላል እንደዛ አድርገን ቴስት ማድረግ እንችላለን መብራት ነው የሚያመጣው እንግዲህ ኖርማሊ የሚሰራ ከሆነ ማለት ነው ሌላው ባትሪያችንን እንዴት አድርገን ቴስት ማድረግ እንችላለን የሚለው ነገር ነው እዚህ ላይ እንግዲህ መልቲሜተራችንን ተጠቅመን ባትሪያችንን ኔጌቲቭና ፖዚቲቭ ላይ ስናደርገው ሪድ ያደርግልና ማለት ነው እንግዲህ ቮልቱን ግን የተለያየ ቮልት ላይ ነው የምናደርገው የመኪና አለ የስልክ አለ የኮምፒውተር አለ ቮልታቸው የተለያየ ይሆናል ማለት ነው ስፒከር እንዴት አድርገን ቴስት ማድረግ እንችላለን ነው እንግዲህ እዚህ ላይ የሚያሳየው ኖርማሊ የቴፕ ስፒከር ነገር ነው እንዴት አድርገን ቴስት ማድረግ እንችላለን ኔጌቲቭ እና ፖዚቲቭ ላይ ነው አሁን በማስቀመጥ ቴስት ማድረግ እንችላለን ኮንቲኒዩቲ ካለ ይሰራል ማለት ነው ሌላ ሾርት ወይ አንድ ቁጥር ካሳየ ደግሞ ችግር አለ ማለት ነው ሌላው ነገር ደግሞ ፊውዝ ነው ፊውዝ እንዴት አድርገን ቴስት እናደርጋለን ነው ፊውዝ እንግዲህ የሚባለው በጣም አስፈላጊ የሆነ በእያንዳንዱ ማቴሪያል ውስጥ ሊገኝ የሚችል ማለት ይችላል በጣም አስፈላጊ የሆነ የሰርኪዩት አይነት ነው እሱንም እንደዚሁ ፖዚቲቭ እና ኔጌቲቭ ላይ በማድረግ መለካት እንችላለን ማለት ነው how to test charger wire switch ማይክ ላይ ብናየውን ማይኮቹንም እንደዛ አድርገን ኔጌቲቭ እና ፖዚቲቭ ላይ ስናስቀምጠው ሪዲ ያደርግልናል ኮንቲኒዩቲ ይሆናል ማለት ነው ሌሎችም አለ ኮይል ሞባይል ሪንገር አሁን እዚህ እንደምታዩት ሪንገር የምትባለው ምንድነው ይሄ ቫይብሬት የሚያደርገው ማለት ነው የሚነዝረውን እንዴት አድርገን መለካት እንደምንችል እዚህ ላይ የምታዩት ነው ማለት ነው ያንንም ፖዚቲቭ ፖርቱና ኔጌቲቭ ፖርቱ ላይ በማስቀመጥ ኬብሎቹ ላይ ነው የምንለካው ማለት ነው እንግዲህ how to check a DC motor for short የሚለውን ደግሞ እንግዲህ short ማለት የሚለው ነገር ምንድነው የሚለው ነው short ብሎ ማለት እንግዲህ ድምጽ ወይም ጩኸት ካመጣ short ይባላል short ብሎ ማለት ደግሞ አልሰራም ወይም ችግር አለ ብሎ የሚጠቁመን ማለት ነው ድምጽ ነው የሚያስወጣው አሁን ከዚህ በፊት ባሰማዋቸው ድምጽ መልኩ ያመጣል ማለት ነው እና እንግዲህ ለዛሬ ያስቆላችሁ ከሞላ ጎደል ይሄንን ይመስላል በቀጣይ ደግሞ በጣም አስፈላጊ በሆኑ ጉዳዮች ላይ ይዤላችሁ እስከምቀርብ ደህና ሰንብቱ እላለሁ።